የቤንሻንጉል ጉሙዝ ክልል በሀገር ውስጥ ከሚዋሰኑት 3 ክልሎች ጋር በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ በመተባበር በአንድነት እየሰራ ይገኛል። ቤንሻንጉል ጉሙዝ ክልል ከ3 ክልሎች ጋር አስተዳደር ወሰን ይጋራል። አንደኛው የአማራ ክልል ነው፣ ሁለተኛው የኦሮሚያ፣ ሶስተኛው የጋምቤላ ክልል ጋር አስተዳደር ወሰን ይጋራል። እንደ ሀገር በሱዳንና ደቡብ ሱዳን ጋር ደግሞ ድንበር ሼር የሚያደርግ ክልል ነው ያለው። ከዚያ አኳያ አጎራባች ክልሎች ጋር ወንድማማችነት መንፈስ የተሞላበት ግንኙነት፣ ችግሮችን በትብብርና በመተጋገዝ በመደጋገፍ እስካሁን እየፈታን የመጣንበት ሁኔታ ነው ያለው። ቢሆንም ክልሉን ከሚዋሰኑት ኦሮሚያና አማራ ክልሎች አዋሳኝ ቦታዎች አካባቢ የሚፈጠሩት ግጭቶች ለደም መፋሰስና መፈናቀል ምክንያት ሆነው ቆይተዋል። ታዲያ እነዚህን ችግሮች ለመፍታት ክልሎቹ ከጸጥታ አካላት ጋር በጋራ በመሆን በሰሩት ስራ ውጤት ማግኘት ተችሏል። የሸኔ እንቅስቃሴ በከፍተኛ ሁኔታ በዚህ በምዕራብ ወለጋ በኩል፣ በቄለም ወለጋ በኩል ያለ፣ በምስራቅ ወለጋ በኩል ያለ ነው። ከነዚህ አካባቢዎች ጋር የአስተዳደር ወሰን የምንጋራ ከመሆኑ ጋር ተያይዞ የሸኔን ጉዳይ ለአንድ ክልል ብቻ የምንተው ወይም ለኦሮሚያ ክልል ብቻ የምንተው ሳይሆን በጋራ በመቀናጀትና በመተባበር የአገር ጠላት እስከሆነ ድረስ ዘላቂ መፍትሄ መሰጠት ባለበት ሁኔታዎች ላይ የመከር ከሌላው የጸጥታ ኃይሎች ከኦሮሚያ ጸጥታ ኃይሎች በጋራ በመስራት ትልቅ ስራዎች እየተሰሩ ያሉበት ሁኔታ ነው። በአሁኑ ወቅት ያለው ከአማራ ክልል ጋር ጥሩ ስራ እየሰራን ነው። አሁንም እዛም እንደ ከዚህ በፊቱ አይደለም። በጣም ስጋቱ በጣም በቃ ወደ ኒል ወደ ዜሮ እያረግን ነው ያለ ነው እና ስለዚህ በአሁኑ ጊዜ እዛ አካባቢ ላይ በተለይ ይሄ መፈናቀሉ ግድያውን ቁሟል። በተለይ ህዝቡ የኦሮሚያ ክልል ህዝብ፣ የአማራ ክልል ህዝብ፣ የዚህ የቤኒሻንጉል ክልል ህዝብ ያለውን ችግሮችን በመረዳት በራሳቸው ጊዜ ነው የታገሉት ያለው። የእኛ ስራ የማስተባበር የመደገፍ ሌሎች መረጃዎች የመስጠት ነው። ከነዚህ ስራዎች በተጨማሪ ባለፉት ዓመታት የተመሰረተው የኦሮሚያ ቤንሻንጉል ጉሙዝና ጋምቤላ ክልሎች የጋራ የሰላምና ልማት ማስተባበሪያ ጽህፈት ቤት በአጎራባች አካባቢዎች በመንቀሳቀስ በህዝቦች አንድነትና ዘላቂ ሰላም ላይ ሰፊ ስራዎችን በመስራት ችግሮችን እየፈታ ይገኛል። የተለያዩ ኮንፈረንሶች፣ የእርቀ ሰላም ኮንፈረንስ፣ የተለያዩ ውይይት በታች ያለ ቀበሌ ከቀበሌ ጋር አብሮ እንዲኖር በየቀበሌው 15 ጥምር ኮሚቴ በማዋቀር በጥምር ኮሚቴው በየሁለት ሳምንቱ ተገናኝተው ቀበሌ ከቀበሌ ጋር ውይይት ያደርጋል። ያለውን ትንሽ ክፍተት ከተገኘ ያንን እየፈቱ ነው የሚገኙ። ህብረተሰቡም ለዘመናት የቆየውን አብሮነት በማጠናከር የሚፈጠሩ ችግሮችን ተቋቁሞ በማለፍ ሰላምን ለሰላምና ልማቱ በጋራ በመስራት ላይ የሚገኝ መሆኑን በመግለጽ በቀጣይም ከጸጥታ አካላት ጋር በመሆን ሰላሙን እንዲያስቀጥል ጥሪ ቀርቧል። በጂኦግራፊ አቀማመጣቸው ኩታ ገጠም የሆኑ የታሪክ አናዳር ዝቤ ያላቸው በደም የተሳሰሩ ህዝቦች ናቸው። በአሁኑ ጊዜ የኦሮሞና የቤኒሻንጉል ጉሙዝ ክልል አንድነቱን አጠናክሮ በአብሮነት ሰላሙን እያጠናከረ ወደ ልማት ገብቶ ነው የሚገኘው። ይሄ ማለት በልማቱ በኩል በሰላሙ በኩል ህዝቡ በአንድነት ሰላሙን እየጠበቀ አብሮ እየኖረ ይገኛል ማለት ነው። ሶስቱም ክልል ህዝብ በየአካባቢው ያለው ሚሊሻ አለ፣ ፖሊስ አለ፣ የአካባቢው ልዩ ኃይል አለ፣ መከላከያ አለ፣ ፌዴራል ፖሊስ አለ በተመደቡበት። ስለዚህ ከነዚህ ህዝቦች ከነዚህ ሰራዊት ጎን ቁሞ ትግላቸው እንደ ከዚህ በፊት መቀጠል ነው ያለባቸው።